Welcome back to this video. በዚህ ቪዲዮ ላይ ስለ HTML ቴክስት እናወራለን። ከዛ በፊት ግን እስቲ በባለፈው ቪዲዮ ያረግነውን እናስታውስ። So in the last video HTML boilerplateን እንዴት በቀላሉ እንደምንፈጥርና እያንዳንዱን ታግ ለማየት ሞክረናል። Just a reminder, boilerplate VS Code ላይ create ስናደርግ ኢሜት የተባለውን የVS Code ኤክስቴንሽን ስላለ እነዚህን ሾርትከቶች መጠቀም እንችላለን ኢሜትን በመጠቀም ማለት ነው። የመጀመሪያው HTML በመጻፍ ከዛ ኢንተር ስንለው ኢሜት HTML boilerplateን ክሬት ያደርግልናል። ሁለተኛው ደግሞ ቃል አጋኖን በመጻፍ እና የታብ ምልክቷን ኪቦርዳችን ላይ በመንካት እንዲሁ የHTML boilerplate ክሬት ማድረግ እንችላለን ማለት ነው። እነዚህን በመጠቀም የHTML boilerplateን ማግኘት እንችላለን። ስለባለፈው ቪዲዮ ይሄን ያልካለን ወደ ዛሬው እንሂድ። ማይክ ነኝ ከፕሮግራሚንግ ሰርኪት። ላይክ፣ ኮሜንት፣ ሰብስክራይብ እና የደውል ምልክቷን መጫን እንዳይረሱ። አብራችሁኝ ቆዩ። በዛሬው ቪዲዮ ላይ ስለ ቴክስት ወይም ጽሁፍ ማለትም HTML ላይ እንዴት ጽሁፎችን እንጽፋለን፣ ምን አይነት ኤሌመንቶችንስ እንጠቀማለን የሚለውን እናያለን። በጣም ብዙ ጊዜ ቴክስት፣ ፓራግራፍ ወይም አንቀጾችን ድረገጽ ላይ ለመክተት የምንጠቀምበት ኤሌመንት ፓራግራፍ ኤሌመንት ይባላል። ይህንን ብራውዘራችን ከምንጽፈው ፓራግራፍ ከላይና ከታች ራሱ ስፔስ ያደርጋል። ይህም እያንዳንዱ ፓራግራፍ ከሌላ ፓራግራፍ ለመለየት ያስችላል። እስቲ ፓራግራፍ ኤሌመንትን ተጠቅመን ይሄንን ኤግዛምፕል እንየው። ሶ ፓራግራፍ ስንጽፍ ፒ ታግ ውስጥ እናስገባዋለን ማለት ነው። ይሄ እዚህ ጋር የምናየው ፒ ታግ ላይ የመጀመሪያው ኦፕኒንግ ታግ ሲሆን ሁለተኛው ደግሞ ክሎዚንግ ታግ ነው። እዚህ ጋር አንድ ትሪክ ላሳያችሁ። ፒ ታግ ተጠቅመን ብዙ ፓራግራፍ ስንጽፍ ከምንውል ይሄንን መጠቀም ትችላላችሁ። just write lorem እና ኪቦርዳችሁ ላይ ኢንተር በሉት። out of the box lorem ipsum የተባለ የላቲን ቃል ይጽፍላችኋል። እንዲሁም የፈለጋችሁትን የቃላት ብዛት እንዲያመጣላችሁ ማድረግ ትችላላችሁ። እዚህም ጋር lorem ትሉትና የምትፈልጉትን የቃላት ብዛት ወይም መጠን ትጽፋላችሁ። እኔ የምፈልገው 30 ቃላት ስለሆነ 30 ላርገው። ሶ lorem ብዬ ከዛ 30 ጽፌ ኢንተር ስለው 30 ቃላትን ያዘ lorem ipsum የተባለ የላቲን ቃል ይጽፍልኛል ማለት ነው። እስቲ ይሄንን ሴቭ እናርግና ብራውዘራችን ላይ እንይ። ስለዚህ ይሄን በመሰለ መልኩ ያመጣልናል ማለት ነው። እስቲ ለዚህ ፓራግራፍ ርዕስ ታይትል ወይም ሄደር እንጻፍለት። ስለዚህ ከፓራግራፉ በላይ h1ን እንጠቀም። VS ኮድን ብዙ ጊዜ የምመርጠው ማንኛውንም ታግ ስጽፍ በቀላሉ ያስመርጣችኋል እንደዚህ ማለት ነው። ስለዚህ ይሄንን h1 ታግ ጽፌ ታብን ወይም ደግሞ ኢንተርን መንካት ብቻ ነው። ይሄን ስነካ h1 ኦፕኒንግ እና ክሎዚንግ ታጉን ይጽፍልናል። እዚህ ታግ መሃል እንኳን ደህና መጣችሁ ብዬ ልጻፍና ሴቭ አድርጌ እንየው። ከዚህ ላይ ይህን ትልቅ ጽሁፍ h1 ታግ ያመጣልናል ማለት ነው ከፓራግራፋችን በላይ። ሄደር ኤሌመንቶች 6 ሌቭል አላቸው። እነዚህም h1፣ h2፣ h3፣ h4፣ h5 እና h6 ናቸው። ቁጥሩ በጨመረ ቁጥር የጽሁፉ ሳይዝ ይቀንሳል። እስቲ አብረን እንየው። h1 ጽፈን አይተናል መጀመሪያ ላይ። ሰው ከዛ h2 ስናረገው ትንሽ ይቀንሳል። h3 ስናረገው እንደዛ ይቀንሳል። h4 ስናረገው ከh3 ይቀንሳል። h5 ስናረገው ከh4 ይቀንሳል። h6 ስናረገው ደግሞ ከh5 ይቀንሳል ማለት ነው። ስለዚህ ከላይ ወደ ታች ሳይዛቸው እየቀነሰ ይመጣል ማለት ነው። ስለዚህ h1 ትልቁ ሲሆን h6 ሄደር ደግሞ ትንሹ ነው ማለት ነው። እስቲ አሁን ደግሞ ኔስቲንግ ወይም ተካታች HTML ኤሌመንቶችን እንይ። እስካሁን ኮድ ስንጽፍ ኔስት እያደረግን ነበር ማለት ነው። ይሄም ማለት HTML ታግ ውስጥ ለምሳሌ HTML ታግ ውስጥ ሄድ አለ፣ በሄድ ስር ደግሞ ታይትል አለ። ከዛ እስቲ ቦዲ ጋር ደግሞ ብናይ ቦዲ ታግ ስር
h1 እና h2 እያልን ሄደር ኤሌመንቶችን በመጠቀም ጽፈናል ማለት ነው። ይሄ ማለት አንዱን በአንዱ ስር ስንጽፍ ኔስቲንግ ይባላል ማለት ነው። እስቲ አንድ ምሳሌ ዲቭ እንጻፍና እዚህ ዲቭ ውስጥ የሆነ ነገር እንጻፍ። በመቀጠልም እዚህ ዲቭ ውስጥ ሌላ ኔስትድ ኤሌመንት መጻፍ እንችላለን። ይህም ማለት አንድ ኤሌመንት ውስጥ ሌላ ኔስትድ ኤሌመንት ወይም ሌላ ኤሌመንት ማድረግ እንችላለን ማለት ነው። እስቲ በዚህ ኔስቲንግ ስር አሁን ላይ ልንጠቀማቸው የምንችላቸውን ኤሌመንቶች እንይ። እነዚህም ቦልድ፣ ኢታሊክ እና አንደርላይን ናቸው። ሌሎችም ይኖራሉ፣ ግን ለጊዜው የምናየው ይሄን ነው። እስቲ አንድ ባንድ እናያቸው እነዚህ። እስቲ አንድ ሎረም ኢፕሰን ፓራግራፍ ልፍጠርና እዛ ፓራግራፍ ውስጥ የመጀመሪያዎቹን 3ቱን ቃላቶች መርጬ ቦልድ ላርጋቸው ወይም ላድምቃቸው። ይህንን ለማድረግ ደግሞ ቦልድ የተባለውን ኤሌመንት እጠቀማለሁ ማለት ነው። ስለዚህ በእነዚህ ቃላቶች ዳርና ዳር ላይ ቢ ኦፕኒንግ ታግ እና መጨረሻ ላይ ደግሞ ቢ ክሎዚንግ ታግ እንጠቀማለሁ ማለት ነው። ይህንንም ብራውዘር ላይ ስናየው እነዚህ ኦፕኒንግ እና ቦልድ ክሎዚንግ ታግ ውስጥ የከተትኳቸው 3 ወርዶች ብራውዘሬ ላይ ደምቀው እናያቸዋለን ማለት ነው። ሁለተኛው ኢታሊክ ነው። ይሄኛው ደግሞ ጽሁፋችን ተጣሞ እንዲታይ ይረዳናል። እስቲ ሌላ 3 ቃላት እንምረጥና እነዚህንም በአይ ወይም ደግሞ ኢታሊክ ኤሌመንት ወይም ደግሞ ኢታሊክ ታግ በአይ ታግ ማለት ነው ኦፕኒንግ እና ክሎዚንግ ታግ እንክፈትና እንዝጋቸው። በተመሳሳይ ብራውዘራችን እነዚህን ቃላት አጣሞ ያሳየናል። ሶስተኛው አንደርላይን ነው። ይህም የምንፈልገው ቴክስት ስር መስመር እንዲያደርግልን ከፈለግን መጠቀም እንችላለን። ይህንን እስቲ እንሞክረው። ብራውዘራችንን ስንከፍት እንዲህ አድርጎ በመረጥናቸው ቃላቶች ላይ ወይም ስር በማስመር ያሳየናል ማለት ነው። እስቲ እንደ መጨረሻ ምሳሌ ኔስትድ አድርገን እንያቸው። ወይም መጀመሪያ ፓራግራፍ ኤሌመንትን ልክፈት፣ ክሎዚንግ እና ኦፕኒንግ ታግ ፓራግራፍ ታግ እጠቀማለሁ ማለት ነው። በመቀጠልም ቦልድ ኤሌመንት ልፍጠርና እዛ ቦልድ ታግን ተጠቅሜ እና እዛ ቦልድ ታግ ስር ኢታሊክ ታግን ልክፈት። ከዛ በዛ ስር አንደርላይን ታግ ከፍቼ እዛ ውስጥ የሆነ ጽሁፍ ደስ ያለን ጽሁፍ ጻፉ፣ እኔም የራሴን ጽፋለሁ። ከዛ ሴቭ እናድርገው። ይህ ማለት ፓራግራፍ ጻፍልኝ፣ ያንን ፓራግራፍ ደግሞ የጻፍነውን ጽሁፍ አጉልተህ አጣመህና አንደርላይን አድርገህ አሳየኝ ማለት ነው። እንደምታዩትም ብራውዘር ላይ ይሄንን አሳይቶናል። በአጠቃላይ ዛሬ 3 ነገሮች አይተናል እዚህ ቪዲዮ ላይ። በአጠቃላይ ዛሬ እነዚህን ነገሮች እዚህ ቪዲዮ ላይ አይተናል። የመጀመሪያው ፓራግራፍ ኤሌመንት ነው፣ ፒ ታግን በመጠቀም ማለት ነው። ሁለተኛው ሄደር ኤሌመንት ነው፣ ከh1 እስከ h6 ያሉትን ሄደር ኤሌመንቶች በመጠቀም። ሶስተኛው ኔስቲንግ የተባለ አይዲያ አይተናል። ይህም ኔስቲንግ ምንድነው? አንድ ኤሌመንት ስር ሌላ ኤሌመንት መጻፍ እንደምንችል አይተናል። የመጨረሻው ቦልድ፣ ኢታሊክ እና አንደርላይንን በመጠቀም እንዴት ቴክስት መጻፍ እንደሚቻል አይተናል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቪዲዮ ላይ አስተያየት ካላችሁ ኮሜንት፣ ከተመቻችሁ ላይክ፣ የቻናሌ ቤተሰብ ለመሆን ሰብስክራይብ እና ሁሌ አዲስ ቪዲዮ እንዲደርሳችሁ የደወል ምልክቷን በመጫን ቻናሌን ይከታተሉ።